እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በሰላም አደረሳችሁ በሰላም አደረሰን እያለን ይህንን ልዩ የበዓል መታሰቢያ ከአገልጋይ ዮናታን አክሊሉ መኖሪያ ቤት ተገኝተን ወደ እናንተ እናደርሳለን። ምርጫችሁን ኤልሻዳይ ቲቪ በማድረግ የአሜን ቲቪ ዩቲዩብ ቻናላችን ደግሞ ሰብስክራይብ በማድረግ ከዚህ ከተወደደ ቤተሰብ ጋር አብራችሁን በዓል እንድታሳልፉ በጌታ ፍቅር እንጠይቃችኋለን። እሁድ ዕለት በኤልሻዳይ ቲቪ ከአገልጋይ ዮናታን አክሊሉ ቤተሰብ ጋር እንገናኝ። በዓሉ የሰላም የፍቅር የደስታ እንዲሁም ጌታችንን መድኃኒታችንን ኢየሱስ ክርስቶስን እያሰብን የምንቀጥልበት እንዲሆን መልካም ምኞቴ ነው። ገና ነው ገና ነው የኛ ኢየሱስ አጃ ይገኝለት እንደ ሞት አልቀርም ከቶ አለ በሰማያት ማን ይቃወመናል ዛሬስ በደሙ አይቶና